أرست زينة يسرازي هون زتوادو يهواريات عندنات نورو ماهبر بماسل تنيا ماكلو يستماريات شون تمارو تشاسمرقه سلام تينا يستلن ودي تيارتي ميديا بيتسابو تشاتشن يألتن زينة ودي نانتي زين الله تشوك أربنال كزينو تشوكا سنيت كاساوني سكزينة تشن في تسامي درس أبراتش تكويزن باكبرتن قابسالة يسرازي هون زتوادو يهواريات عندنات نورو ماهبر بماسل تنيا ماكلو يستماريات شون تمارو تشاسمرقه دياكونا بين زرمراتو تجمعر يالله بإثيوبيا أرثوذكس تهادو بيتا كريستيان يزرهاس يون زي تهادو يهاريات عندن نت نورو ماهيبر يسباك ينون جيلنا يابن نت مرت ما سلطن يا مايكل يسلا سولتن يا زور يبغا سلطن يوش مرق عنا لقد تاي سلطن يا ميول يغبي ماسا ماسا بيامر هكبر بسوا عمونا ديوس كوروس يدوباوينا دواي مسراق تقرأي هكرو سبكت بإثيوبيا أرثوذكس تهادو بيتا كريستيان بمن برا باترياريك تقلاي صفت بيت يبتا مس عيفتو مزكر نايم هابرات ما درا جام امريالك باباس بتغنيو بيت بك الدست سلاسي من فسا يونيورستي الدراش بتلانت ناولت مرحا قبر تكانان وال يزرازي اون زي توهيدو يهاريات عند النت نروما هيبر يسباكيان اون جيل النايب النت مرت ما سلطن يال بيتا كريستيان زبيب طواف تلاشا ما بيتشا سايهون سوان من نست بميل مريك آلية تقوى قوام ما سلطن يا مايكل اندى مهونو متن كالي يولو يو اهي قرو سبكتوش يتوتاتو سلطن يوچين بيك وان قواتشوا سلطنو ما سمر قوال በትላንትና ሁለት 59 ተማሪዎች ከ21 ሀይግሮስ ስብከት የተውጣጡ ሲሆን 20 የሚደርሱ ልዩ ልዩ ቋንቋዎች መሰልጠናቸው በመርሃ ግብሩ ላይ ተገልጿል። የተውጣጡ ሲሆን 20 በሚደርሱ ልዩ ልዩ ቋንቋዎች መሰልጠናቸው በመርሃ ግብሩ ላይ ተገልጿል። በመረቃውም ላይ በማይበረ ቅዱሳን አባላት የበገና ዝማሬን በመጋቢ ሐዲስ ወልደትን ሳይ ተመርተውን ገል ተሰጥቷል። እንዲሁም ማይበሩ አስተምሮ ለመረቃ አበቃቸው ተመራቂ ተማሪዎች መካከል በአማርኛ በኦሮምኛ ሀዲየኛ ማሊኛ ዲምኛ ቢንቺኛ ቋንቋዎች ጣይ መዝማሬም ቀርቧል። ማይበሩ ከሀገር ውስጥ ቋንቋዎች በተጨማሪ በውጭ ቋንቋዎች በእንግሊዝኛ ጀርመንኛና ስዋሂሊኛ ጨምሮ በ77 ቋንቋዎች 2116 ደቀ መዛሙርትን በማስተማር ከ1990 ዓ.ም ጀምሮ በርካታ ነፍሳትን ወደ ቅድስት ቤተክርስቲያን መልሷል። በመርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስን ጨምሮ በርካታ ሊቃውንተ ቤተክርስቲያን ጥሪ የተደረገላቸው እንግዶች ተመራቂ ተማሪዎችና የተመራቂ ተማሪዎች ቤተሰቦች ተገኝተዋል። የመጽሐፍ ቅዱስ ሳምንትና የቅዱሳት መጽሐፍ ታውዳሪ ማጠቃለያ መርሃ ግብር ተካሄደ። ሳራውንደሰን እንደሚከተለው ታቀርብልናለች። በኢትዮጵያ ለ98 ዓመታት በመጽሐፍ ቅዱስ ትርጉም ህትመትና ስርጭት ያገለገለ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአባልነት የመሰረተችው የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ ሳምንትና የቅዱሳን መጽሐፍ ታውዳሪ የእይታ ጊዜው ተጠናቆ በስካይላይት ሆቴል ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨቄ ዘመን በረ ተክለ ሃይማኖት በተገኙበት የማጠቃለያ መርሃ ግብር ተከናውኗል። የኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ለሰዎች ሁሉ በሚረዱበት ቋንቋ እንዲደርሳቸው ካለው ዓላማ በመነሳት ለትርጉም ስራ ከፍተኛ ትኩረት ሰጥቶ የተንቀሳቀሰ የሚገኝ ሲሆን ማህበሩ መጽሐፍ ቅዱስን ከአንድ ቋንቋ ወደ ሌላ ቋንቋ መተርጎም እጅግ ከፍተኛ እውቀት፣ ገንዘብና ጊዜ የሚጠይቅ ተግባር መሆኑን ለአብነት አንድ ሙሉ መጽሐፍ ቅዱስ ከአንድ ቋንቋ ወደ ሌላ ቋንቋ ለመተርጎም በጊዜ ደረጃ ከ12 እስከ 15 ዓመት የሚፈጅ ሲሆን በገንዘብ ለትርጉም ስራ ብቻ ከ8 እስከ 8.5 ሚሊዮን ብር እንደሚፈጅ የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ሊቀሩያን ይልማ ጌታውን ገልጸዋል። ማህበሩ በአማርኛና በኦሮምኛ ቋንቋ የተዘጋጀውን መጽሐፍ ቅዱስ ለቅዱስነታቸው ስጦታ የሰጠ ሲሆን ቅዱስነታቸውም ለተሰጣቸው ስጦታ ምስጋና አቅርበው እኛ ክርስቲያኖች ያለ መጽሐፍ ቅዱስ መኖር አንችልም፣ መጽሐፍ ቅዱስ የህይወታችን መሰረት ነው ብለዋል። የኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ለመግዛት አቅም ለሌላቸው ምዕመናን በማረሚያ ቤት በሆስፒታሎችና በስደተኛ ጣቢያ ተጠልለው ለሚገኙ ክርስቲያኖችና በተለያዩ ችግሮች ውስጥ ላሉ ወገኖች በርካታ መጽሐፍ ቅዱሶችን በነጻ እንደሚያሰራጭም ገልጿል። በመርሃ ግብሩ ላይ ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተለያዩ ቤተ እምነት መሪዎች፣ የማህበሩ አባላትም ተገኝተዋል ሲል ተዋሕዶ ሚዲያ ዘግቧል። ለገዳመ ወንያት አቡነ ሀራ ድንግል የአንድነት ገዳም የገቢ ማሰባሰቢያ መርሃ ግብር ተከናወነ። በአዲስ አበባ ኤሊያና ሆቴል በሰሜን ጎጃም ሀገረ ስብከት የሚገኘው ለጥንታዊው ለገዳመ ወነያት አቡነ ሀራ ድንግል አንድነት ገዳም የገቢ ማሰባሰቢያ መርሃ ግብር ተከናወነ። በመርሃ ግብሩ ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስ የሶማሌ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ አባ ገብረ እግዚአብሔር የገዳሙ አበምኔትና የገዳሙ አበው መነኮሳት፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። በዕለቱ መጋቤ ሐዲስ ስቡህ ዳምጤ ጻድቅም
يصادق سم يميقبل يصادقون واغا يوسدال يميلون هايل قال منشا بمادرغنا يصادقون دنق غبيره تامراتن بمتقس چمرو استمروال انديهم يقدامه ونيات ابو النهار ادنقل عندنس قدام يزوتاو بغبروش تيزو يقويا سيون يامارا بهراوي كللاوي منغست يقدامون يزوتا كسوستنيا واغن نصا بمادرغ باتقالاي 60 هكتار مريت ودا قدامو يزوتا انديملس يوسنا سيون لزيوم كتتيقو 150 مليون بر يكاسا كفياو قريون ከ90 ሚሊዮን ብር በላይ ለመክፈል የገቢ አሰባሳቢ ኮሚቴ ተቋቁሞ ስራ መጀመሩና የመጀመሪያው ዙር የገቢ ማሰባሰቢያ መራግብር መከናወኑ ተገልጿል። በመቀጠልም ብፁዓቡነ መቃሪዮስ በገዳሙ የሚፈጸም የጻድቁ ተአምራት ብዙ ምዕመናን ከደውያቸው እየፈወሱ እንደሆነ በመጥቀስ ከዚህ በላይ ገዳሙ የማስተዋወቅ ስራ ተጠናክሮ ሊሰራበት እንደሚገባ ጨምረውም ገልጸዋል። በመጨረሻም ብፁዓቡነ ዮሐንስ የገዳሙ በረከት እንዳይቋረጥ ከዚህ በበለጠ ምዕመናን አስተዋጽኦ ሊያደርጉ እንደሚገባም አባታዊ መልእክት በማስተላለፍ ቃለ ምዕዳንና ብራኪ በመስጠት መራግብሩ ተጠናቋል ሲል ኢትዮጵያ ኦርቶዶክስ ተዋህዶ ቴሌቪዥን ገልጿል። የምስካዬ ህዙናን መድኃኔዓለም ገዳም ትምህርት ቤት የግማሽ ዓመት የሥራ አፈጻጸም ሪፖርት መራግብር ተከናወነ። ሳራውንዶሰን ተጨማሪ አላት። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምስካዬ ህዙናን መድኃኔዓለም ገዳም የቅድመ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት ከተማሪ ወላጆች እንዲሁም የትምህርት ቤቱ አባላቶች ጋር በመሆን እጅግ ሰፊ የሆነ የምክክር መራግብር ተከናወነ። በመራግብሩ ላይ መጋቢ ሩይ አባ ኤልያስ በሉ የትምህርት ቤቱ ታሪክ በመናገር ላለፉት 50 ዓመታት ትውልድን በስነ ምግባር በሃይማኖት በመቅረጽ አንጋፋና እጅግ በጣም ብዙ አንጋፋ የሀገር ባለሙያዎችን ያፈራ እንደ አይን ብሌናችን የምናየው የምንሳሳለት አንጋፋ ተቋማችን ነው ሲሉም ተናግረዋል። በዕለቱም አቶ ወርቁ አሸናፊ የትምህርት ቤቱ ርዕሰ መምህር በመማር ማስተማር ሂደቱና ትምህርት ቤቱ እያከናወነ ያሉትን መሰረተ ልማቶች በመጥቀስ እንዲሁም የትምህርት ቤቱን የወደፊት እቅድ በመግለጽ በጣም ሰፊ የሆነ ማብራሪያ በስብሰባው ለታደሙ ወላጆች ማብራሪያ ሰጥተዋል። በመቀጠልም የትምህርት ቤቱ ጋይዳንስና ካውንስሊንግ ኃላፊ መምህር አባ ኪዳነ ቃል አጠቃላይ በትምህርት ቤቱ በመምህራን በተማሪዎች እንዲሁም በመማር ማስተማር ስርዓቱን ያማከለ የዳሰሳ ጥናት የቀረበ ሲሆን አጠቃላይ ለትምህርቱ ስርዓቱ ለችግሮች ሁሉ የመፍትሄ ሐሳብ የተማሪዎች ውጤት መቀነስ ምክንያቶች ውስጣዊ ችግሮችንና ውጫዊ ችግሮች እንዲሁም መፍትሄዎቻቸው በጥናት ላይ ዳሰሳ ተደርጓል። በመቀጠልም በዕለቱ በስብሰባ የተገኙ ወላጆች በትምህርት ቤቱና በትምህርት ስርዓቱ እንዲሁም በተማሪዎች የመማር ማስተማር ስርዓት ከወላጆች ለተነሱ ጥያቄዎች የመፍትሄ ሐሳቦችና አስተያየቶች የትምህርት ክፍል ኃላፊዎች ማብራሪያ እንዲሁም ምላሽ ተሰጥቶ በጸሎት የመራግብሩ ፍጻሜ ሆኗል ሲል ምስካየ ኅዙናን መድኃኔዓለም ሚዲያ ክፍል ዘግቧል። የምስራቅ ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የግማሽ ዓመት ጠቅላላ ጉባኤውን አካሄደ። ዲያቆን አቤኔዘር ምረቱ ተጨማሪ አለው። የምስራቅ ሸዋ ሀገረ ስብከት የሰንበት ትምህርት ቤት አንድነት የግማሽ ዓመት ጠቅላላ ጉባኤውን መጋቢ ሐዲስ ቆሞስ አባ ገብረ ጻድቅ የሀገረ ስብከቱ የስብከተ ወንጌል ክፍል ኃላፊ መጋቢ ሐዲስ አባ ኃይለ ገብርኤል ተስፋ የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ የሀገረ ስብከቱና የመንበረ ጵጵስናው የአንድነት አመራሮች የየወረዳ ቤተ ክህነት አንድነት አመራሮች በተገኙበት በሀገረ ስብከቱ መሰብሰቢያ አዳራሽ መርሃ ግብሩን አካሂዷል። በዕለቱ መጋቢ ሐዲስ አባ ኃይለ ገብርኤል ተስፋ የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን በመልእክታቸው ከልዩ ልዩ ቦታ የመጡ ተሳታፊዎች እንኳን ደህና መጣችኋል ሲሆን የሰንበት ትምህርት ቤት አገልግሎት ዋና የቤተ ክርስቲያን ተልእኮ ነው። ቤተ ክርስቲያን ወጣት ልጆቿን በእውቀትና በጥበብ የምታነጽበት የምትቀርጽበትም ክፍሏ ነው። ይህ ጉባኤ የምክክር ጉባኤ ነው። ስለሆነም ክርስቲያንን የሚመጥን የአበውን ክብር የሚገልጥ አቅጣጫ መቀመጥ አለበት። የሚቀመጡ የትኩረት አቅጣጫዎችን በብፁዕ አባታችን አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና በሀገረ ስብከታችን ዋና ስራ አስኪያጅ መመሪያ መሰረት በየደረጃው ለተሻለ ሁለንተናዊ የቤተ ክርስቲያን አገልግሎት ለመስራት እንዘጋጅ በማለት መልእክት አስተላልፈዋል። በመቀጠልም የአዳማ ቦኩ ደብረ ምሕረት ቅዱስ ሚካኤል ፈለገ ምሕረት ሰንበት ትምህርት ቤት ያሬዳዊ ዝማሬ ያቀረቡ ሲሆን በመጋቢ ሐዲስ ቆሞስ አባ ገብረ ጻድቅ ትምህርተ ወንጌልም ተሰጥቷል። በጉባኤው ላይ በወጣት ከተማ ተበጀ የምስራቅ ሸዋ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ዋና ጸሐፊ በአጠቃላይ የግማሽ ዓመት የስራ ሪፖርት የቀረበ ሲሆን የየወረዳ ቤተ ክህነቱ የሰንበት ትምህርት ቤት አንድነት የስራ ሪፖርቶችም ለጉባኤው ቀርበዋል። በሪፖርቱ በአንዳንድ ወረዳዎች በስርዓተ ትምህርት አተገባበር፣ በልዩ ልዩ የሰንበት ትምህርት ቤት አገልግሎት፣ በስልጠናዎች፣ በመስክ ጉብኝቶች፣ በመማር ማስተማርና ከባለድርሻ አካላት ጋር ያለ ግንኙነት በተጨባጭ የተሻለ አፈጻጸም ያስመዘገቡ ሲሆን በሀገረ ስብከቱ ውስጥ የሚገኙ አንዳንድ የወረዳ ሰንበት ትምህርት ቤት አንድነቶች ክፍተቶቻቸውን ለመሙላትና የተሻለ አፈጻጸም ለማስመዝገብና ጠንካራ አደረጃጀት እንዲኖራቸው ከወረዳ ቤተ ክህነት የስራ ኃላፊዎች ከአድባራት አስቸኳይ ድጋፍ፣ የሀሳብ፣ የማቴሪያል፣ የመዋቅራዊ ድጋፍ እንደሚያስፈልግ በሪፖርቱ ተገልጿል። ውድ የኢቲአርቲ ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርቲ ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።